ይሄን ነው ሰው የሚያመጣው ሰው የሚያመጣው ይሄንን ማለት ነው አገኘ ሰው ይሄን ያመጣ ይሄ በጋ ነው ተቀልፎ ይመጣ ምን እንደሆነ እና ያለ እኔ ጓጉቻለሁ ምን እንደሆነ ተራገፈ አለቀ ጋሽ ይሄን በደም ወደ ኋላ ግፋለን እንጂ ምን ነው ለምን 10 ጊዜ ጠይቀኛል አይቻለም ተወካይ የኛ እናንተን ስራ እኮ እየሰራ ነው ግፉልን እንዴ ያለው በዚህ እየገባ